አንደኛ በህልም ውስጥ መውደቅ። በተለያየ መንገድና ምክንያት በህልማችሁ ውስጥ ስትወድቁ አይታችሁ ሊሆን ይችላል። ይህም የሚያመለክተው በህይወታችሁ ውስጥ የሆነ ነገርን የሙጥኝ ብላችሁ እንደያዛችሁ ወይ ደግሞ የእልህ መንፈስ ውስጥ እንድትገቡ ያደረጋችሁ አንዳች ሁኔታ አለ ማለት ነው። ከዚህም በመነሳት ትንሽ ዘና ማለት እንዳለባችሁና ነገሮችን ቀለል አድርጋችሁ መመልከት እንዳለባችሁ እያመለከታችሁ ሊሆን ይችላል። ሁለተኛ በህልም ውስጥ ማሳደድ ወይንም ደግሞ ማሯሯጥ የመሳሰሉት። ይህን አይነት ህልም የሚያመላክተው በእናንተ የዕለት ተዕለት እንቅስቃሴ ውስጥ መመለስ የሚገባቸው ግን ደግሞ ምንም ማድረግ የማትችሉበት ሁኔታ እንዳለ ስትገምቱ ወይም እስካሁን ያልመለሳችሁት ወይንም ምንም አይነት መፍትሄ ልትሰጡት ያልቻላችሁት ጉዳይ እንዳለ የሚያመላክት ነው። ሶስተኛ ከሞት ጋር የተገናኙ ህልሞች። እንደዚህ አይነት ህልሞች በህይወታችሁ ውስጥ እጅግ ድራማቲካል የሆነ ለውጥ እየተከሰተ እንደሆነ የሚያመላክት ነው። ማለትም አንድ አሮጌ ነገር ሄዶ አንድ አዲስ ነገር ሊጀምር እንደሆነ የሚጠቁም ነው። ስለዚህም ለአንዳች አስደሳችና አዲስ የህይወት ጉዞ ራስን ማዘጋጀት ተገቢ ይሆናል። አራተኛ በህልም ውስጥ መብረር። የተለያዩ አይነት ፈተናዎችን በድል ስትወጡ ወይ ደግሞ ከአስጨነቃችሁ ነገር ስትላቀቁ እፎይ በምትሉበት ወቅትና ልዩ የደስታ ስሜት ሲሰማችሁ ኮንፊደንሳችሁ ከፍ ሲልና አንዳች ኃይል ውስጣችሁ እንዳለ ፊል በምታደርጉበት ወቅት ይህን አይነት ህልም ማየት የሚያጋጥምና የተለመደ አይነት ነገር ነው። አምስተኛ በህልም ውስጥ እርቃን ሆኖ መገኘት ወይንም መሆን። ይሄ የሚያመለክተው በእውነተኛው ዓለም ላይ አንዳች ብርታታችሁን እያጠፋ ያለ ነገር እንዳለ ስታውቁ ወይ ደግሞ ደካማ እንደሆናችሁ ያክል ፊል ስታደርጉ የሚከሰት ነው እና ለተለያዩ ነገሮች እንደተጋለጣችሁ የሚያመለክት ሊሆን ይችላል። ስድስተኛ ህፃን ልጅ። ህፃን ልጅን በህልም ማየት የአዲስ ነገር ጅማሮን ሊያመለክት ይችላል። ለምሳሌ አዲስ ሀሳብ፣ አዲስ ስራ፣ አዲስ ፈጠራ፣ አዲስ ሙከራና የመሳሰሉትን ያካትታል። እንደዚህ አይነት ህልሞች በአጠቃላይ በህይወታችሁ ውስጥ አዲስ እድልን ወይም ደግሞ የተለያዩ መስኮች ላይ የምታደርጉትን ጥረትና ስኬት እንዲሁም የተለያዩ ከድል ጋር የተመላከቱ ነገሮችን ሊጠቁም ይችላል ተብሎ ይታመናል። ሰባተኛ በህልም ውስጥ አርፋጅነት ወይንም መዘግየት። በእውነተኛ ህይወታችሁ ውስጥ አንድ አስፈላጊ እድል እያጣችሁ መሆኑን ያመለክታል። ከመጠን በላይ ተጨንቃችሁና ተወጥራችሁም ሊሆን ይችላል። ታዲያ በዚህ ጊዜ ሀሳባችሁን መቀነስና ለራሳችሁ ተጨማሪ ጊዜን መስጠት እንደሚያስፈልጋችሁ ምልክት ሊሆን ይችላል። ስምንተኛ በህልም ውስጥ ሴክስ። በህልም ውስጥ መሰል ነገሮችን ማየት በአብዛኛው አካላዊ ወይም ስጋዊ ግንኙነትን አይወክልም። ይልቁንም ከዛ ሰው ጋር ያላችሁን ስነ ልቦናዊ ግንኙነት ይገልጻል። ወይም ደግሞ ከዛ ሰው ጋር አንዳች የምትፈልጉት ስነ ልቦናዊ መስተጋብር እንዳለ ሊያመላክት ይችላል። ወይም ከዛ ሰው ኳሊቲ ውስጥ እናንተም እንዲኖራችሁ በምትፈልጉበት ወቅት መሰል የህልም አይነት ሊከሰት ይችላል። ዘጠነኛ በህልም ውስጥ የመጸዳጃ ቤት ወይንም ደግሞ ቶይሌት ማግኘት አለመቻል። እንዲህ አይነት ህልሞች ብዙውን ጊዜ በእውነተኛው ዓለም ላይ ሀሳብን፣ ፍላጎትን፣ ምኞትንና የመሳሰሉትን ፐርሰናል ነገሮች እንደምትፈልጉት መግለጽ ካለመቻል ጋር ይገናኛል። ታዲያ እንዲህ አይነት ህልሞች ሲያጋጥሙ ስለ ሌሎች ሰዎች ፍላጎትና ሀሳብ ሳይሆን ስለ ራሳችሁ ፍላጎቶችና ሀሳቦች የምታተኩሩበት ጊዜ ስለሆነ ለራሳችሁ ጊዜ መስጠት ይጠበቅባችኋል ማለት ነው። አስረኛ ውሃ ወይንም ደግሞ ከውሃ ጋር የተገናኙ ነገሮች። የተረጋጋ የውሃ አካል ውስጣዊ ሰላምንና አዎንታዊ ግምቶችን የሚያንጸባርቅ ሲሆን፣ ማዕበልና ኃይለኛ ውቅያኖስ ደግሞ አለመረጋጋትንና ወደፊት ሊያጋጥም የሚችል ጭንቀትን ሊጠቁም ይችላል። 11ኛ የመኪና አደጋ። አንዳንዴ በህልማችሁ ውስጥ ሆናችሁ እየነዳችሁ ወይም ተሳፍራችሁ አደጋ ሲደርስባችሁ ወይም አደጋ ስታደርሱ ልታዩ ትችላላችሁ። ይህም ትርጓሜው በህይወታችሁ ውስጥ ወይንም ደግሞ በኑሯችሁ ውስጥ
ከቁጥጥራችሁ ውጪ የሆነባችሁ አንዳች ነገር እንዳለ ያመለክታል። ስለዚህም በቅርብ ጊዜ በህይወታችሁ ውስጥ ከእጃችሁ ውስጥ ምን እንደወጣ ራሳችሁን ልትጠይቁ ይገባል። 12ኛና የመጨረሻው በህልም ውስጥ መንገድን መመልከት ነው። ስለ መንገድ ወይም ስለ መንገዶች ህልም ማየት በሪል ላይፋችሁ ውስጥ ስለሚኖሩ የህይወት አቅጣጫዎች ያሳያል። ይህ ለየት ያለ ህልም ምናልባትም አሁን እየሄዳችሁበት ስላለው የህይወት ጎዳና እንድታስቡ እና እንድታገናዝቡ እድል የሚሰጥ ማንቂያ ደውል ሊሆን ይችላል። ከላይ ከጠቀስኳቸው ከ12ቱ በጣም የተለመዱ የህልም አይነቶች ውስጥ ቢያንስ ሁለቱን ከዚህ ቀደም አይታችኋል ብዬ አስባለሁ። ምናልባትም እኔ አጠር አጠር አድርጌ ካቀረብኳቸው የህልሞች ትርጓሜ ውጪ የምታውቁት ካለ ኮሜንት ላይ አስቀምጡልን። ለዛሬ ያዘጋጀንላችሁ ጠቃሚ መረጃዎች ይህንን ይመስሉ ነበር። ቪዲዮ ከተመቻችሁ ላይክ እያደረጋችሁ በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ቆዩ።